በ16ኛው ክፍለ ዘመን ለመጀመሪያ ጊዜ በጀርመን ውስጥ ይህ ተግባር እንደተከናወነ ከዚያም ወደ ፈረንሳይና ወደ ሌሎችም አውሮፓ ሀገራት ከዛ በ18ኛው መቶ ክፍለ ዘመን ደግሞ ወደ አሜሪካ ካናዳና ወደ ሌሎችም ያለም ሀገራት እንደተሰራጨ ይነገርለታል። ዛሬ የማወራችሁ እጅግ አስገራሚው ላይ ፈረንጆች አዲስ አመት በደረሰ ጊዜ በእኛም ሀገር ደግሞ የገና በዓል በደረሰ ጊዜ ሁሉም በየቤቱ ስለሚያዘጋጀው የገና ዛፍ ወይም ፈረንጆቹ እንደሚሉት ስለ ክሪስማስ ትሪ አወራቸዋል። ክሪስማስ ትሪን በተመለከተ ብዙ ነገሮች እስከዛሬ ሰምታችሁ ሊሆን ይችላል። ከሃይማኖት በኩል ከሌሎችም በኩል ብዙ ይባላል። እኔ ግን አንድ ነገር ትኩረቴን ሳበውና ይሄን ፕሮግራም ላዘጋጀው ደርኩኝ። ይሄው የክሪስማስ ትሪ በጣም ብዙ ቦታዎች ሲሰራ እንዳስተዋላችሁት ከእጽዋት ሁሉ ከዚህ ሁሉ እጽዋት ዓለማችን ላይ ካሉ እጽዋት ተመርጦ በጽድ ነው የሚሰራው። በጽድ የተሰራበት ምክንያትና ጽዱ ላይ የሚንጠለጠሉ ክብ የመሰሉ እነዚያ ብልጭልጭ ነገሮች ምንድናቸው? ዛሬ በጣም አስገራሚ ነገር ነው ማጋራችሁ። አብራችሁ ይቆዩ። እንግዲህ እንደምታውቁት እንግዲህ ክሪስማስ ትሪ መጀመሪያ አመጣጡ ወይም ደግሞ እንዴት ጽድ ከዛ ሁሉ ተክል ጽድ እንዴት ሊመረጥ እንደቻለ ለማወቅ በመጀመሪያ የክሪስማስን አመጣጥ ማወቅ ያስፈልጋል። ቀደም እንዳልኳችሁ በ16ኛው መቶ ክፍለ ዘመን አካባቢ ነው ይህ ነገር ለዓለም ለመጀመሪያ ጊዜ የተዋወቀው። እንደምታውቁት በአውሮፓና በካናዳ በሌሎችም የአሜሪካ ግዛቶች ለክ የክረምቱ ወራት ሲመጣ ወይም አዲስ አመታቸው ሲቃረብ እጅግ ጥቅጥቅ ያለ በረዶ ወይም በጣም ከፍተኛ ብርድ ይመጣል። በዚህ ጊዜ በጣም በሚደንቃችሁ ሁኔታ በጋ ላይ ለምለም የነበሩ ዛፎች ሁሉ ይደርቁና በቃ አጥንት ወደ መሆን የሚቀርቡት። እንግዲህ በረዶ በጣም ነው የሚከብደው፣ ቅዝቃዜ በጣም ስለሚከብዳቸው ገና የፈረንጆቹ ኦክቶበር መግባት ሲጀምር ዛፎቹ ሁሉ ይረግፋል። በእነሱ ኖቬምበር ሲሆን ደግሞ ረግፈው በቃ አጥንቶቹ ይቀራል ዛፎቹ። ዲሴምበር ላይ ምንም ነገር አረንጓዴ ማየት እስኪናፍቅ ድረስ ማለት ነው። ከዚያ በኋላ እንግዲህ ያው ስብስብ ክረምት ይመጣል። ኃይለኛ በረዶ፣ ኃይለኛ ብርድ፣ በጣም ውሽንፍር ለመውጣት እስኪከብድ ድረስ። ከዚህ ቀደም እንግዲህ የብርዱን አስቸጋሪነት በቪዲዮ አሳይቻችሁ ነበር። እንግዲህ ይህ ክሪስማስ ከዚህ ጋር ተያይዞ ነው የተፈጠረው። በጣም በሚደንቃችሁ ሁኔታ እነዚህ በአውሮፓውያን እና በአሜሪካ በሌሎችም መልካም ድራቸው በጣም ፈታኝ በሆኑ አካባቢዎች ካሉ ተክሎች መካከል በጣም የሚያስገርመው ጽድ ነው። ጽድን አስተውላችሁት እንደሆነ በምንም አይነት መልካም ምድር ሁኔታ አረንጓዴነቱን እንደጠበቀ ነው የሚቆየው። በእነሱ ክረምትም አይረግፍም፣ መልኩ አይቀየርም፣ አረንጓዴ እንዳለ ይቆያል። በእነሱ በጋም አረንጓዴነቱን ይዞ ነው የሚቆየው። ከአመት እስከ አመት አረንጓዴ ነው፣ መልኩ አይቀየርም። ሶ ይህንን ለማመላከት ክሪስማስ ትሪን መጀመሪያ ጊዜ ሲሰሩት ተስፋን ያመላክት ነበር። ሰዎች በእነሱ ክረምት አረንጓዴ ወይም ደግሞ ይሄ አመቱ ሙሉ አረንጓዴ የሆነውን የጽድን ተክል በመቁረጥ በራቸው ላይ እያደረጉ ተስፋ ይሄ አረንጓዴ ጊዜ እነዚህ ሁሉም ተክሎች ልክ እንደ ጽዱ መልሰው የሚያብቡበት ጊዜ ይመጣል ብለው ስለሚያስቡ ያንን ጽድ በየአካባቢያቸው ወይም በየበራቸው ላይ ያደርጉ ነበር። ይህንን በማሻሻል ደግሞ የፕሮቴስታንት እምነት መስራች የሆነው ማርቲን በጀርመን ውስጥ ለመጀመሪያ ጊዜ ይህንን ተስፋ ሰጪ ነው ወይም አመት አመት በሙሉ ሳይቀየር ባህሪውን ይዞ ተስፋን እየመገበ ወይም በረዶ ሲመጣ ያ መልካሙ አረንጓዴው ጊዜ ይመጣል የሚለውን የሚያመላክተውን ጽድ ደግሞ ቀያይ ኳሶች ላይ ሰቅሎበት ክሪስማስ ትሪን ለመጀመሪያ ጊዜ በ16ኛው መቶ ክፍለ ዘመን አስተዋወቀ በጀርመን ውስጥ። ከዚያም ወደ ፈረንሳይና ሌሎችም አውሮፓ፣ አሜሪካ፣ ካናዳ ወደምንለው ተስፋፋ፣ ዛሬኛም ጋር ደርሷል። ክሪስማስ ላይ የሚሰቀሉት እነዚያ ክብ ኳሶች ትርጓሚያቸው ለመጀመሪያ ጊዜ ኤዋን ለአዳም ያበላችውን አፕል ለማመላከት ነው። በዚያ ለሰው ልጆች ጥፋት መጣ የሚለውን ለማመላከት ነው። ክሪስማስ ትሪ ላይ ሲሰራ እነዚህ ቀይ ኳሶች አፕልን ይወክላሉ። በነገራችን ላይ የመጀመሪያው ክሪስማስ ወይም ዘ ፈርስት ክሪስማስ ትሪ ተብሎ ለመጀመሪያ ጊዜ የተዋወቀው የገና ዛፍ በላዩ ላይ ይሰቀልበት የነበረው አፕል ነበር። ፍሬሽ የሆነ አፕል፣ ቀዩ አፕል ይሰቀልበታል። ከአፕል ደግሞ በተጨማሪ ጥጥም ያደርጉበታል። ጥጡ ደግሞ በረዶውን ለማመላከት ወይም ስኖውን ለማመላከት የሚያደርጉት ሲሆን፣ ሌላ ደግሞ የቴምርም እንደዚህ ታሽገው ቴምርም ይደረጉበት ነበር። ዘ ፈርስት ክሪስማስ ብላችሁ ብታዩ ታገኝታላችሁ። የመጀመሪያውን ክሪስማስ ትሪ እነዚህ የሚበሉ ነገሮች ይሰቀሉና ያው ተስፋን የአዲስ ዓመት ይሄ በረዶ መከራው ያልፋል፣ አዲሱ ዓመት ይመጣል የሚለውን ለማመላከት የገና ዛፍ ከተስፋ ጋር የተያዘ ትርጓሜ ያለው። እንግዲህ የመጨረሻ አንድ ልንገራችሁ ስለ ክሪስማስ ትሪ ካነሳን አይቀር ፈረንጆቹ በየበራቸው ላይ ክብ ነገር ይሰቅላሉ። ልክ ይሄ ገና ሲመጣ በውጭ ያላችሁ እንደምታውቁት አዲስ ዓመታችሁ ሲመጣ ክሪስማስ ሲመጣ ክብ አክሊል የሚመስል ነገር በራቸው ላይ ያደርጋሉ። ያም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የደፋውን የእሾህ አክሊል ለማመልከት ያንን እንደሚሰሩ ተጽፎ ይገኛል። ይህም እንግዲህ በጀርመናዊው የፕሮቴስታንት እምነት መስራች ማርቲን ለመጀመሪያ ጊዜ በ16ኛው መቶ ክፍለ ዘመን ተዋውቆ እስከ
18ኛው መቶ ክፍለ ዘመን በጣም መስፋፋት የቻለ ዛሬ ደግሞ ከዚያም አልፎ እንግዲህ የክርስማስ ትሪ ጉዳይ በአገራችንም ዛሬ ያው ትርጓሜው ቢገባውም ባይገባውም ሰው ሁሉም ይሄንን ያደርጋል ማለት ነው። እንግዲህ የገና ዛፍ ትርጓሜ ወይም የክርስማስ ትርጓሜ ይሄንን ይመስላል። ስለተመለከታችሁ አመሰግናለሁ። በነገው ዕለት በሌላ ቪዲዮ እንገናኝ። ይመቻችሁ። ባይ ባይ።